አቶ አንዳርጋቸው ጽጌ ለምስክርነት እንዲቀርቡ የተላለፈው ትእዛዝ ታገደ አቶ አንዳርጋቸው ጽጌ በሽብር ድርጊት ወንጀል ተጠርጥረው ለተከሰሱት ለእነ ዘመኑ ካሴ በመከላከያ ምስክርነት እንዲቀርቡ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ያስተላለፈውን ትእዛዝ ጠቅላይ ፍርድ ቤት አገደው የፌዴራል ጠቅላይ ፍርድ ቤት የስር ፍርድ ቤት አቶ አንዳርጋቸው በመከላከያ ምስክርነት እንዲቀርቡ ሐምሌ 6 ቀን 2007 ዓ.ም. የሰጠውን ብይን ያገደው የፌዴራል ማዕከል አቃቢ ህግ ያቀረበውን ይግባኝ ሲመረምር የሚያስቀርብ ሆኖ በማግኘቱ መሆኑን ባስተላለፈው ተዕዛዝ አስታውቋል በወቅቱ ከሳሽ አቃቢ ህግ አቶ አንዳርጋቸው በተለያዩ ጊዜያት በተመሰረቱባቸው የወንጀል ክሶች በአንዱር ሜልክ ሲፈረድባቸው በሌላኛው ሞት ተፈርዱባቸዋል በመሆኑ ለምስክርነት ስለማይበቁና ህግም ስለሚከለክላቸው ቀርበው ሊመሰክሩ አይገባም ብሎ ተቆሞ ነበር። ፍርድ ቤቱ ግን የአቃቢ ህግን ክርክር ውርቅ በማድረግ አቶ አንዳርጋቸው ቀርበው እንዲመሰክሩ ሶስት ጊዜያት ትእዛዝ የሰጠ ቢሆንም ማረሚያ ቤቱ የተለያዩ ምክንያቶችን በመስጠት ሳያቀርባቸው ቀርቷል። በአራተኛው ቀጠሮ አቶ አንዳርጋቸው ማረሚያ ቤት የሉም ብሎ ጥቅምት 12 ቀን 2008 ዓ.ም. በደብዳቤ ገልጿል። ተከሳሾቹ በማረሚያ ቤቱ ምላሽ ተማረው የተወሰኑት ብይን ይሰጠን ሲሉ አቶ ደናሁን ቤዛ ና አቶ ሞንዴ ጥላሁን ቀርበው መመስከር እንዳለባቸው በመግለጽ ፍርድ ቤቱ ከውጭ አገር የመን ሰንአ ይዞ ያመጣቸውን ጸረ ሽብር ግብር ኃይሉ ጠቅላይ ሚኒስትሩ እንዲጠየቁ ትእዛዝ እንዲሰጥላቸው ጠይቀው ነበር ጥቅምት 12 ቀን 208 ዓ.ም በችሎቱ የመለከቱትን አቤቱቷ በማጠናከር ጥቅምት 15 ቀን 208 ዓ.ም ጉዳያቸው እያየው ለሚገኙ ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 19 ወንጀል ችሎት ጽፈዋል ተከሳሾቹ ለፍርድ ቤቱ በጻፉት ደብዳቤ እንደገለጹት አቶ አንዳርጋቸው በትውልድ ኢትዮጵያዊ ቢሆኑም በዜግነት ይ በመሆናቸው በኢትዮጵያ የእንግሊዝ አምባሳደር ጉዳያቸውን እንደሚከታተሉ ጠቁመዋል በመሆኑም የእንግሊዝ ኤምባሲ የጸረ ሽብር ግብር ኃይሉና ጠቅላይ ሚኒስትሩ እንዲጠየቁ ትእዛዝ እንዲሰጥላቸውም አመልክተዋል የስር ፍርድ ቤት በተከሳሾቹ ደብዳቤ ላይ ብይን ከመስጠቱ በፊት አቃቤ ህግ ያቀረበውን ይግባኝ የመረመረው ጠቅላይ ፍርድ ቤት የስር ፍርድ ቤት ትእዛዝ እንዳይፈጸም በማገድ ያስቀርባል ባለው ጉዳይ ላይ ብይን ለመስጠት ለህዳር 8 ቀን 2008 ዓ ም ቀጠሮ ሰጥቷል ዘገባው የሪፖርተር ጋዜጣ ነው